በዚህ ልካስቦት ያቃሉ ህዋት እንዴት ያደርግ ይችላል ብለው እህላቶ እየኖረ ይያል አይናቸው ያየ ረስተውት ነበር መከላካያን ወግተናል ብሎ በይፋም እስከ መስከረም የደረሱ ባለስልጣናትን አይተናል ትግራይ ኢትዮጵያ ሆነ አጣቅም እስከ ማለት የደረሱ ቀኝ ግዛቶች ያስተዳድሯት የነበሩ ማለት ነው እሱ ነው ሰው ከገደሉ በኋላ መጨፈር ምግብ አብልቶ ሰዎችን መግደል 193 ሰዎች እዚህ መሃል አደባባይ አዲስ አበባ በጠራራ ፀሐይ ገለዋል ከተሳካ እንደ ሀገር ካልተሳካ ደግሞ መለስ ቢሄጅ ገንጥያችንን አካይ ብቻ አኖራለሁ የሚል ሳቤ ነበራቸው ከድሮም ትግራይ ያለ ኢትዮጵያ ኢትዮጵያ ያለ ትግራይ ያለ ማሰብ የሚቻል አይመስለኝም ይሄ የጣር ድምጽ ነው የሽንፈት የመጨረሻ የሞት የሽረት ቃል ነው ይሄ ነገር ማለትም ይገልጻሉ የበታችነት ስሜት ያደረባቸው ሰዎች የሚወስዱት እርምጃ ይመስለኛል እንደ ክልል ሳይሆን እንደ ሀገር የመቁጠር ንግግሮች ሲደረጉ ይስማል ትንሽ መሆን መለየት መጥበብ ማነስ ነው እንጂ ከብሔር ብሔረሰቦች የተወጣጣው መከላከያ ሰራዊት ወግቶ ብሔር ብሔረሰቦችን እናግዙ ማለት የማይገባቸው ነገር ምንድነው ሲደራረብ ሲበዛ ውሸቱ እንደ ጎርፍ ይዟቸው እንደሚሄድ ነው አንተ ህፃናትን ሁሉ ለውትድርና እስከ መመልመል ንጹሃን ዜጎችን ማስጨፍጨፍም መጨፍጨፍም ተጨመረበት ደማውን sultan ሲይዙ ጨካኞች ሆኑ sultan ሲይዙ ተከላካዮች ሆኑ ሌላው የሚውጣቸው በ11 አመታት ውስጥ 29 ቢሊዮን ሚሊዮን አይደለም ቢሊዮን ዶላር ከኢትዮጵያ ሸሽቷል ተቀደለ አርገው የመጨረሻ ሐሳቦት እነዚህ ክፉ ሰዎች ናቸው ሰይጣናዊ ስነ ምግባር የተጠናወታቸው በክፋት የላቁ ሰዎች ናቸው።